ሰላም የዊና ቱቶሪያልስ ተከታታዮች ባለፈው የፕሮግራሚንግ ክፍል 2 ቪዲዮአችን ላይ ስለ ኮምፒውተር ሃርድዌር እና ሶፍትዌር እንዲሁም ደግሞ ፕሮግራሚንግ ምንድነው ፕሮግራሚንግ ላንጉዌጅ ምንድነው የሚለውንም ደግሞ አይተናል ማለት ነው። ያንን ቪዲዮ ካላያችሁት ይሄን ቪዲዮ ከማየታችሁ በፊት እሱን እንድታዩት ጋብዛችኋለሁ። እሱን አይታችሁ ከዛ በኋላ ወደዚህኛው ክፍል ደግሞ እንመጣለን። ይሄኛው የዛሬው ክፍል ያዘጋጀሁት ምንድነው እንዴት አድርገን ኮድ እንጻፍ ወይም ፕሮግራም እናድርግ የሚለውን ነው ይዤላችሁ የቀረብኩት ማለት ነው። እንድትከታተሉኝ ጋብዛችኋለሁ። ባለፈው በክፍል 2 ቪዲዮአችን ስለ ፕሮግራሚንግ ላንጉዌጅ ዲስከስ አድርገን ነበርና ፕሮግራሚንግ ላንጉዌጅ ልክ እንደ ድልድይ ነው ፕሮግራመሩንና ኮምፒውተሩን የሚያገናኝ ማለት ፕሮግራመሩ የሚፈልገውን ስራ ለኮምፒውተሩ ሲነግረው ለሱ ቀለል ባለ ማለት ለፕሮግራመሩ ቀለል በሚል ቋንቋ ነው የሚጽፈው። ትክክለኛ የሰውኛ ቋንቋ ባይሆንም ግን ከሰውኛ ቋንቋም ወረድ ያለ ሙሉ በሙሉ ማሽን ኮድንም የማይመስል ማሽን ኮድ ማለት አንድ እና ዜሮዎች ነው ብለናል። እነሱንም የማይመስል ሆኖ መሃል ላይ ልክ እንደ ድልድይ የሚያገናኘን ነው ፕሮግራሚንግ ላንጉዌጅ ማለት ነው። ስለዚህ ፕሮግራሚንግ ላንጉዌጅ ይሄንን ነው የሚሰራልን ብለን ተነጋግረን ነበር የባለፈው ክፍለ ጊዜ ውስጥ ማለት ነው። ግን እንዴት አድርገን ኮድ እንጻፍ ስንል IDE የሚባል ቱል አለ ወይም ሶፍትዌር አለ። ምን ማለት ነው? ለምሳሌ አንድ የፈለግነውን ነገር ጽፈን ቴክስት ዶክመንት ላይ ሴቭ አድርገን ኮምፒውተሩን ቀይርልን ብንለው አይቀይርልንም። ግን ራሱን የቻለ ሶፍትዌር አለ ይሄንን ነገር የሚያግዘን ማለት ነው። IDE ወይም ኢንተግሬትድ ዴቨሎፕመንት ኢንቫይሮንመንት ይባላል ማለት ነው። ይሄ ምንድነው የሚያደርግልን? አንደኛ ምንጽፍበት ኤዲተር አለው። ፕሮግራማችንን የምንጽፍበት ኤዲተር አለው። ከጨረስን በኋላ ደግሞ ዲባግ የምናደርግበት ዲባግ ማለት ኤረሮቹን እዛ ምንጽፈውን ኮድ ላይ ስህተቶች ካሉ እሱን የምናስተካክልበት እንዲሁም ደግሞ ወደ ማሽን ኮድ የሚቀይሩልን ቱሎችን ያመቻችልናል ማለት ነው። ይሄ IDE የሚባለው ሶፍትዌር እንደገና ደግሞ እናሮጠዋለን ማለት ራን እናደርገዋለን የሰራነውን ፕሮግራም ማለት ነው። ይሄንን የሚሰራልን IDE ነው ማለት ነው። IDE ምን ነገሮች አሉት ስንል አንደኛ ኤረር ቼክ የሚያደርግ የራሱ ኤረር ቼክ ያደርግልናል። ፕሮግራመሩ ሌላ ቴክስት ኤዲተር ላይ ጽፎ የማያገኘውን ኤረር ቼኪንግ ሜካኒዝም IDEን ተጠቅሞ ግን ሲጽፍ ኤዲት ሲያደርግ ኮዱን እዚህ ጋር በቀይ ያሰመረ በብዛት በቀይ ነው የሚያሰምረው እንዲያረጋ እዚህ ጋር ስህተት ሰርተሃል ይለዋል ማለት ነው። ሌላ ደግሞ አውቶፊል አለ። በብዛት የምንጠቀማቸውን ነገሮች ራሱ ሰጀስት ያደርጋል IDE። ሌላ ደግሞ ምንድነው የፕሮጀክታችን ማለት አንድ ሲስተም ሲሰራ ወይም ፕሮግራም ሲጻፍ ፕሮጀክት ሃይራርኪ ያለው የተለያዩ ፎልደር ውስጥ የተለያየ ሪሶርሶችን ምናስቀምጥበት ማለት ነው። እሱን በትክክል አሬንጅ እያደረገ ያስቀምጥልናል ወይም ያሳየናል ማለት ነው IDE። ስለዚህ ፕሮግራም ለማድረግ IDEን እንጠቀማለን ካልን ስለዚህ የፈለግነውን ነገር ነው ወይ ምንጽፈው IDE ላይስ ቢሆን ብለን ብንጠይቅ አይደለም ነው። ምክንያቱም እያንዳንዱ ፕሮግራሚንግ ላንጉዌጅ የራሱ የሆነ ህግ አለው። IDE ላይ ስንጽፍ ልንከተላቸው የሚገቡ ራሳቸውን የቻሉ ህጎች አላቸው ማለት ነው ፕሮግራሚንግ ላንጉዌጆች። አለበለዚያ ዝም ብሎ ወደ ማሽን ኮድ የፈለግነውን ነገር ስለጻፍን አይቀየርልንም። ሲንታክስ ይባላል ይሄ ህግ። ሲንታክስ ማለት ልክ እንደ ማንኛውም ለምሳሌ የሰው ቋንቋ አማርኛ፣ ኦሮምኛ ወይም እንግሊዝኛ የራሱ የሆነ ግራመር ወይም ሰዋሰው አለው አይደለ? ልክ እንደዛ ፕሮግራሚንግ ላንጉዌጆች ሲንታክስ አላቸው። የቋንቋውን አጠቃቀም ህጎች ናቸው ማለት ነው። እነዚህን ህጎች ተከትለን ነው ፕሮግራም መጻፍ የምንችለው ማለት ነው። ልክ አንድን ሐሳብ ለመግለጽ አንድ ቋንቋ የራሱ የሆነ የቃላት አደራደር እንዳለው ሁሉ ፕሮግራሚንግ ላንጉዌጆች ላይ ስንመጣ ሲንታክስ አለው። ምን አይነት ህጎች መከተል እንዳለብን ራሱ የፕሮግራሚንግ ላንጉዌጁ የራሱ የሆነ ህግ አለው ማለት ነው። ያንን ህግ ካልተከተልን
ምንፈልገውን አውትፑት በቀላሉ ልናገኝ አንችልም ማለት ነው። ኮምፕሊትሊ አንድ ስህተት ቢኖር ፕሮግራሚንግ ላንጉዌጅ ፕሮግራማችን ላይ ሙሉን የጻፍነው ኮድ ጥቅም ላይ አይውልም ማለት ነው። እንዳለ እንደ ስህተት ነው የሚታይብን። እያንዳንዱ ፕሮግራሚንግ ላንጉዌጅ የራሱ የሆነ የሲንታክስ አለው። ይሄ ሲንታክስ ዩኒክ ነው ማለት ጃቫ ለምሳሌ ጃቫ ላይ የምንጠቀመው ሲንታክስ እና ፓይተን ላይ ኦር ሲ++ ላይ ወይም ሲ ላይ የምንጠቀመው ሲንታክስ ራሳቸውን የቻሉ ዩኒኮች ናቸው ማለት ነው። ያንን ሲንታክስ ብሬክ ካረግን ወይም ከጣስ ነው ያንን ህግ ከጣስ ነው ኤረር ይፈጠራል። ያ ኤረር ምን ይባላል? ሲንታክስ ኤረር ይባላል ማለት ነው። ብዙ አይነት አይዲኢ አሉ ማለት ነው። በጣም የታወቁ የሚባሉት እንደነ ኔትቢንስ፣ ኢንቴልጄ የጃቫ ናቸው በብዛት እነዚህ። ቪዥዋል ስቱዲዮ ወይም ደግሞ ቪዥዋል ኮድ ይሄ የማይክሮሶፍት የሰራው አይዲኢ ነው ማለት ነው። በጣም ታዋቂ ነው። ለፓይተን የምንጠቀምበት ደግሞ ፓይቻርም የሚባል አለ። ሌላ ደግሞ ታዋቂ አይዲኢ የሚባለው አተም የሚባለው አይዲኢ ነው ማለት ነው። ስለዚህ እስካሁን ያወራነው ስለ እንዴት አድርገን ኮድ እናድርግ ወይም ኮድ እንጻፍ የሚለውን ዲስከስ አድርገናል። ቀጥሎ ደግሞ ስለ አይዲኢ ምንነት እንዲሁም ደግሞ ስለ ሲንታክስ ምንነት አውርተናል ማለት ነው። አሁን ወደ ፕሮግራሚንግ በደንብ ጠለቅ እያልን እየገባን ነው። ከኮምፒውተር ምንነት ተነስተን አሁን ጠለቅ እያልን እየገባን ነው ማለት ነው የምንሄደው። ከዚህ በኋላ የሚኖሩን ቪዲዮዎች አጫጭር ቪዲዮዎች ናቸው። ያው አሰልቺ እንዳይሆኑ አድርጌ አጭር ለማድረግ ሞክራለሁ። ይህን ቪዲዮ ስለተከታተላችሁ አመሰግናለሁ። መልካም ጊዜ